እግዚአብሔር ፍጹም ቤተ ክርስቲያን እንኳን ደህና መጣችሁ። እግዚአብሔር የተባረከ ይሁን። ይህ የእግዚአብሔር ፍጹም ሙላ ቤተ ክርስቲያን በኢቫንጀሊካል ቴሌቪዥን የሚያስተላልፍላችሁ የፍሬሽ ብሬድ ኮርነር ወይንም የዕለት እንጀራ መልእክታችንን የምናስተላልፍበት ትኩስ የእግዚአብሔር ነገርን የምንሰጥበት ነው። እግዚአብሔር ይመስገን። በዚህኛው ርዕሳችን ባለፈው ስለ ቤተሰብ ተነጋግረን ነበረ ከነ ዘማሪ ሳሚ ጋር ከቤተሰቦች። አሁን ግን የእግዚአብሔርን ድምፅ መስማት በሚል ርዕስ በጣም በሚገርም ሁኔታ እግዚአብሔር በልባችን ያስቀመጠውን ይህንን ዘመን ይቃኛል፣ ያስተካክላል ብሎ በነገረን እግዚአብሔር ደግሞ በልባችን ይህንን ትውልድ ዲሳይፕል ታደርጋላችሁ ስላለን ዲሳይፕል የሚያደርግ ወይም ደቀ መዝሙር የሚያደርግን ትምህርት እናስተምራለን፣ እንወያያለን። የእግዚአብሔርን ድምፅ ስሙ ከእኛ ጋር። የእግዚአብሔርን ድምፅ መስማት ህይወትን ይመራል። ያንን ለመምራት ደግሞ መጽሐፍ ቅዱሳችን በቃ ከበቂ በላይ የሆነ ኢንፎርሜሽን ይዘዋል። ክብር ለእግዚአብሔር ይሁን። ከዛ ጋር አብሮ ደግሞ በዘመናት መካከል እግዚአብሔር የገባቸውን ሰዎች አስነስቶ መጽሐፎችን እንዲጽፉ ያደርጋል። እነዚህ መጽሐፎች ደግሞ የእግዚአብሔርን ድምፅ በአንድ አቅጣጫ በተወሰነ ነገር ላይ ብርሃንን ይሰጣቸዋል። ይህ ለምሳሌ በእግዚአብሔር ሴት ፓስተር ሜርስ የተጻፈ የማትዘነጋዋ ሴት የሚል መጽሐፍ ነው። በጣም የተወደደ አንዳንድ ቸርች ላይ እንዳሁም የባይብል ስተዲ ማቴሪያል ተደርጎ እየተጠቀሙበት ያለ እና ከተጻፈ ስንት ወር ነው? ስምንት ወር። ከስምንት ወር በኋላ የኢትዮጵያ ውስጥ የመጣው ለውጥ ሴቶችን ሁሉ የማይዘነጉ እያደረገ ነው። እና ይህ መጽሐፍ እኔ ፕሮፌቲካል ነው ብዬ ነው የምለው። በአሁኑ ሰዓት ፕሬዚደንት፣ የከፍተኛ ፍርድ ቤት ዋና ፕሬዚደንት፣ የምርጫ ቦርድ አብዛኛው ሚኒስቴሮች ግማሽ ለግማሽ ሆነዋል። የማይዘነጉ ሴቶች ከማጀት ወጥተው ወደ አደባባይ የገቡበት ጊዜ ነው። ስለዚህ እዚህ መጽሐፍ ውስጥ በጣም ብዙ ምርጥ ምርጥ ነገሮች ስላሉ የማትዘነጋዋ ሴትን ገዝታችሁ እንድታነቡት፣ በሴቶች ጉዳይ ላይ ብቻ ሳይሆን የማንዘነጋ ወንድም እንድንሆን የሚያደርግ መልእክቶች አሉት። ከመልእክቶቹ ውስጥ የእግዚአብሔርን ድምፅ ታገኙባቸዋላችሁ። የእግዚአብሔርን ድምፅ በመጽሐፍ ቅዱስ እናገኛለን። የእግዚአብሔርን ድምፅ በመንፈስ ቅዱስ እናገኛለን። ከእግዚአብሔር ሰዎች ደግሞ በመንፈስ ቅዱስ ሆነው የጻፉት መልካም መልካም ነገር በህይወታችሁ ላይ ለውጥ ያመጣል። ስለዚህ ይህንን በማድረግ ዛሬ የእግዚአብሔርን ድምፅ ስለ መስማት፣ የእግዚአብሔር ድምፅ ምንድን ነው? ዛሬ በሀገራችን ላይ በምድራችን ላይ የእግዚአብሔር ድምፅ በተለያዩ ነገሮች ሰዎች ሳያውቁ እየቀሩ ይበላሽባቸዋል። ስለዚህ የእግዚአብሔርን ድምፅ የምንሰማበትን ነገር እንዴት ነው ማወቅ የምንችለው? እንዴት ነው የእግዚአብሔር ድምፅ በእኔ ህይወት የሚሰራው የሚለውን የምናውቅበት ይሆናል። ስለዚህ የእግዚአብሔር ሴት ፓስተር ሜርሲ ከኔ ጋር አብረን እየተወያየን እየተነጋገርን ከመጽሐፍ ቅዱስ እንቀጥላለን። እግዚአብሔር ሶስት ዲስፐንሴሽን አለው። አንደኛው የአባቶች ዘመን ነው። አባቶች የሚባሉት ከሙሴ በፊት የነበሩት በሙሉ እግዚአብሔር በራሱ መንገድ ያወራቸው ነበር፣ ድምፅ ነበር። ሙሴን ከመጣ በኋላ ግን እግዚአብሔር በዘፍጥረት ላይ እናንበብ ነው ራሱ ድምፁን እግዚአብሔር በህግ ጽፎ ሰጣቸው። በሙሴ በኩል ይናገራቸው ነበረ። እግዚአብሔር ደግሞ በየጊዜው ሲፈልጉት ሊሰሙት ወደ ማደሪያው ድንኳን ይሄዱ ነበር። አክሰስ አልነበራቸውም የእግዚአብሔርን ድምፅ ለመስማት። በብሉይ ኪዳን የነበረው ሙቭ የሚያደርገው ድንኳን ጋር መምጣት ነበረባቸው። አንዳንዴ እግዚአብሔር እሱ ከመኖሩ በፊት ተራራው ጋር ይመጡ ነበር ለመስማት። እግዚአብሔር ሙሴ ምንድን ነበረ ተራራው የሲና ተራራ እየጨሰ እግዚአብሔር ለሙሴ እየተናገረ ሙሴ ለእነሱ እንዲያው ምን ነበረ እግዚአብሔር ለሙሴ ሙሴ ለአሮን አሮን ለህዝቡ ይናገር ነበር። ይሄ የሙሴ ዘመን ደግሞ እግዚአብሔር ሙሴ ብቻ እንዲያወራ ሳይሆን እስቲ ደግሞ ይህንን ነገር ጻፈው አለውና በዘፍጥረት ዘጸአት ምዕራፍ 20 ላይ ሙሉ ለሙሉ የእግዚአብሔርን ድምፅ የእግዚአብሔርን አይዲያ ሙሴ ምን አደረገላቸው? ጻፈላቸው። እግዚአብሔርም ይህንን ቃል ሁሉ እንዲህ ብሎ ተናገረው። ከቁጥር አንድ ከግብፅ ምድር ከባርነት ቤት ያወጣ እግዚአብሔር አምላክ እኔ ነኝ። ከዛ ከእኔ በቀር ሌላ አምላክ አይኖር። ስለዚህ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘህልቁ፣ ዘዳግም እግዚአብሔር ለህዝቡ የሆነ ጄኔራል የሆነ መመሪያዎች ሰጥቷቸው ለምሳሌ እግዚአብሔር አሕዛብን አታግቡ ብሎ እዚህ ላይ ስለ ጻፈላቸው ሙሴ ጋር ሄደው አሕዛብን አግባ አላግባ አይሉትም። ኦልሬዲ በአጠቃላይ ቶራ ላይ ተጽፎላቸው ወይንም ለእግዚአብሔር ቤት ስጦታ ሊሰጡ ሲል ሸሆናው ክፍት የሆነ ላምጣ፣ ሸሆናው ድፍን
በኩሩ ላምጣ ስምንተኛውን አይሉ ኦሬዲ ምን ብሏል ተጽፏል በትክክል ተጽፏል እስራኤላውያኖች የመጀመሪያ ልጅ ለሚወለድ ሁለት ጥፍ አድርገ ስጠው ለሱ ከሌሎቹ ተብሏል ስለዚህ ይሄ የተጻፈ ስለሆነ አንድ ልጅ አንድ ሰው ስምንት ልጅ ሲወልድ ሁሉም ሰው ሙሴ ጋር ያንቋቋ አሮን ጋር ያንቋቋ ለመጀመሪያ ልጅ ምን ላርግለት አይሉ ኦሬዲ ተጽፎ ስለተሰጠ የተጻፈውን ያነባሉ ያ እግዚአብሔር ድምጽ ኦሬዲ እግዚአብሔር አይዲያውን በቶራ ወይንም በፔንታቶክ ወይንም በሙሴ ህግ ውስጥ አስቀምጠ ስለዚህ ምንድነው አንድ ሰው እግዚአብሔር ራሱ ሲጠፉ ሲበላሹ ከዛ በኋላም ያ ብሉይ ኪዳን በነበረበት ሰዓት ከእግዚአብሔር ሐሳብ ወጥተው ሲጠፉበት እግዚአብሔር ይለው ወደ ድምጽ የተመለሱ ሚላቸው የእግዚአብሔር ድምጽ ምን ሆኖ ተጽፎ ለነሱ ተሰጥቶ ስለዚህ ነቢያቶቹ መተው ሚሏቸው ከስርዓት የፈቀቅ ብላችኋል ከኔ ድምጽ ፈቀቅ ብሏችኋል ብሎ ይሄ ሁለተኛው ዲስፐንሴሽን ብሉይ ኪዳን ከሙሴ ጀምሮ እስከ ኢየሱስ ክርስቶስ መጥቶ ሐዋርያት ዳግመኛ ተወልደው ያው መንፈስ ኖሯቸው እግዚአብሔርን ለመስማት የተዘጋጁበት ያ ዘመን እግዚአብሔር ለነሱ የሚመሩበት ነገር ሰጠ ስለዚህ ጄኔራል ነገር እዚህ ጋር አሁንም እግዚአብሔር መጽሐፍ ቅዱስን ጽፎ ሰጥቶ ነው ስለዚህ ለእያንዳንዱ ነገር እግዚአብሔር ቀጥታ ዛሬ ምን ትለኛለህ ይሄን ገንዘብ ልስረቀው አለስረቀው እቺ ሴት ጋር አብሬ ልተኛ ያላገባናት አልተኛ ተብሎ እግዚአብሔር አይጠየቅ ኦሬዲ ምን ብሏል በቃሉ ሙሉ ለሙሉ ተናግሯል ለኛ ደግሞ ትዛዜ የሚለው በቃ ይሄ ነው ትዛዜን በተሰማ የሚለው the written word ነው በቃ the written word ያ ስለዚህ second dispensationው ላይ እግዚአብሔር እንዲጻፍላቸው አድርጎ ድምጹን እንዲሰሙ በቃ ከቃሉ ድምጹን እንዲሰሙ ወደዛ ለዚህ ነው ተበላሽተው እንኳን ብሉይ ኪዳን ላይ አደገኛ ህይወት ሲሄዱ ወደ ባቢሎን ሲማረኩ ለምርኮ ማለት ነው ሲጠፉ እዝራ እንደው የቀልኩሌታ ሁሉ አለበበላቸው ቆሞ ዝም ብሎ ይሄን ነው የሚያነብላቸው ቆሞ የቀልኩሌታ ሲያነብ ህዝቡም ያለቅሱ ነበር ይሰሙት ነበር እንግዲህ ግማሽ ቀናል መጽሐፍ ቅዱስ ሲነበብ ግን እዛ ውስጥ ምንድነው የሚሰሙት እግዚአብሔርን ድምጽ ነው እግዚአብሔር ሐሳቡን ድምጹን በነጭ ወረቀት ላይ በጥቁር ጽፎላቸው ወይንም ደግሞ ይሄ እኔ በኋላ ምን መጣበታለን ዕብራውያን ምዕራፍ 1 ቁጥር 10 ላይ አባት ሆይ ፈቃድህን ላድርግ በመጽሐፍ ጥቅልል ስለኔ እንደተጻፈ መጣሁ ይላል ስለዚህ በመጽሐፍ ጥቅልል ምክንያቱም የድሮ መጽሐፍ በብራና ስለሆነ እንደዚህ ሲተረትረው እግዚአብሔር ድምጹ ሐሳቡ ፍላጎቱ ምን ውስጥ ከተተላቸው ብራና ውስጥ እዚህ ፔንታቶክ ውስጥ ከተተላቸው ከዛ በኋላ ደግሞ የእግዚአብሔርን አይዲያ በታሪክ ውስጥ የታሪክ መጽሐፍ የሚባሉት በምሳሌ ውስጥ በኢቭን በነቢያት ውስጥ በነቢያት ትንንሽና ትልልቅ በሚባሉት የነቢያት መጽሐፍ ውስጥ የእግዚአብሔርን ድምጽ አስቀመጠላቸው ስለዚህ ምን ማድረግ አለበት የእግዚአብሔርን ድምጽ ለመፈለግ አንዳንዱ አይገባ ለምሳሌ ኢትዮጵያዊ ጃንደረባ የኢሳያስ መጽሐፍ እጁ ላይ ነበር ምዕራፍ 53 ያን ኢየሱስ ክርስቶስ ቤተ መቅደስ ሲገባ የሰጡት የመጽሐፍ ጥቅልል ያነበበው ደግሞ ስለሱ የተጻፈው ነው ምዕራፍ 53 ኢትዮጵያዊ ሲያነብ ኢየሱስ ደግሞ 61 ማገኘና ሲተረተረው የእግዚአብሔር መንፈስ በኔ ላይ ነው ስለዚህ the general idea of God በከሙሴ ጊዜ ጀምሮ ተጻፈና ተሰጣቸው ከዛ በኋላ ነቢያት የመጡ መጽሐፉ እንደገና ታሪኮች ሲጻፉ የእዝራ ታሪክ ሊሆን ይችላል የማ የነዛ መጽሐፎች እነሱ የእግዚአብሔር አይዲያ እንዲያገኙበት ተደርጎ ተቀምጧል ስለዚህ አሁን ለዚህ ዘመን ትውልድ አንድ ነገር ልበል ለኔም ላንቺ ለቸርችም ለአገልጋዮችም ለሁሉ የእግዚአብሔር ድምጽ በአብዛኛው በህይወት ጉዳያችን ላይ እዚህ መጽሐፍ ውስጥ ነው ይሄ መጽሐፍ የእግዚአብሔር ድምጽ ነው። አሜን። ዮሐንስ ወንጌል ምዕራፍ 6 ቁጥር 67 ላይ እኔ የምነግራችሁ ቃል መንፈስ ነው ህይወት ነው አላችሁ። ኢየሱስ። ስለዚህ አንድ ክርስቲያን አሁን ሶስተኛው ዲስፐንሴሽን ላይ ሆነን ነው ምን እንነጋገር? ባይ ዘ ወይ እያወራን ያለነው አሁን አባቶች ዘመን ላይ አይደለንም ሙሴ ዘመን ላይ አይደለንም እኛ ያለነው ሶስተኛው የሐዋርያት የክርስቶስ የቤተክርስቲያን የወንጌል ዲስፐንሴሽን ላይ ስለዚህ አሁን መመላለስ ያለበት ከብሉይ በፊት በነበሩት አባቶች ከሙሴ በፊት በነበሩት አባቶች ለመላለስ ምን እንዴት ማለት መሰለሽ
እኔ ዛሬ ሞባይል አለኝ፣ ኢንተርኔት ኢሜል አለኝ፣ ፌስቡክ አለኝ፣ ብዙ መነጋገር የምንችልባቸው መንገዶች እያሉ አሁንም አገር ቤት ያሉትን ሰዎች ለማግኘት በጣም ያለፈበት መንገድ ብትጠቀም አንደኛ ያ አገልግሎት ላይኖር ይችላል። አሁን እግዚአብሔር ነገሮችን ከፋፍለ ይሄ መጽሐፍትን በቅንነት ከፋፍለ ተመልከት እንደሚለው በትክክል እግዚአብሔር ዛሬ እንዴት ነው የሚያወራው የሚለውን ማማማሰብ መቻል አለብን። ስለዚህ እሱን ለማድረግ እግዚአብሔር በመጀመሪያ ይሄንን ደፍሬ ነው የምለው ከ80% በላይ ሰው ይሄንን እግዚአብሔር ቃል እንደ እግዚአብሔር ድምጽ ተቀብሎ መኖር ከቻለ ኦልሞስት 80% በላይ የእግዚአብሔርን ቃል ያወቀ ሰው እግዚአብሔር ድምጽ ይሰማል። ስለ ገንዘቡ ያውቃል፣ ስለ ትዳሩ ያውቃል፣ ስለ ሰዎች ያውቃል፣ ስለ ቤተክርስቲያን ያውቃል፣ ምን መመለስ እንዳለበት ያውቃል፣ ምን ማለ መመለስ እንዳለበት ያውቃል። ስለዚህ መስራ ቤት ስትገቢ ምንድን ነው የሚደረገው? መስራ ቤት ልክ እንደገባሽ እኮ የመስራ ቤቱን መመሪያ ነው የሚሰጥሽ አይደል? የመስራ ቤቱን መመሪያን ታነቢና አወቅሽ። ከዛ መስራ ቤቱ ላይ እንደምን ትመላለሽ? በሰጥሽ መመሪያ በቃ ለምሳሌ አካውንታንት ወጣ አድርጎ ቢቀጥሮሽ የከሌ ደሞ ዘይናል የከሌ ይናል። ስለዚህ ፔሮልን ሱሰሪ ምንድን ነው የምታረጊው? የተሰጠሻል እሱንም ከዛ ወደዚህ ማቴጂ ወደዚህ ማቴጂ ተጽፎ ተሰጥቶሻል። ከማኔጀርሽ የምትፈልጊው ምንድን ነው? እዚህ ውስጥ ያንተ ጻፈ ካለ ያልገባሽ ነገር ካለ ስፔሲፊክ ያልሆነ ነገር ካለ you will go there sir manager አለቃዬ ብለህ ደሞዝ ለዘበኛ ይናል ነው የምከፍለው ለእንትና ይናል ነው የምከፍለው የከሬ ግን አልተጻፈም አድቫንሱ እንትን ነው ስትዩ ሰውዬው ራሱ ይመልሰልሽ አዎ ይሄ ነው እሱ ካንቺ በላይ ስለሚያውቅ ማለት ያለዛ ግን ስትቀጠር ራሱ የፈረመችው ደሞዝ ስንት ነው ብትለው ያናድዳል። ስለዚህ እግዚአብሔር አብዛኛው ነገር የተከተታል ቃል ውስጥ ከተታል። ስለዚህ ይሄንን ቃል ማወቅ ሜርሲ በእምነት ይሄንን የሚሰማን ሰው ይተባረከ። መጽሐፍ ቅዱስን ሳነብ ምን አገኘው? ማቴዎስ ወንጌል ምዕራፍ 4 ላይ መጽሐፍ ቅዱስንም በተረተረ ጊዜ ስለሱ የተጻፈውን አገኛለሁ። ምን ባለ ጊዜ? በተረተረው ጊዜ። ዛሬ መጽሐፉ መተርተር አለበት በፊታችን። መጽሐፉ መተርተር አለበት። ጾሙ ጸልዮ ከወጣ በኋላ እንደዚህ አለ ምዕራፍ 3 ምዕራፍ 4 ላይ እርሱ መልሶ እነርሱ እግዚአብሔር አፍ በሚወጣ ቃል እንጂ በእንትን አይኖርም ብሎ ይሄ ሰይጣን ከሶት ምን ብሎት ከጨረሰ በኋላ የእግዚአብሔር ቃል ሲናገር እንደዚህ ላይ ይቀርታል። ሉቃስ ወንጌል ምዕራፍ 4 ይሄንንም አንብብ ይችላል ግን ሉቃስ ሞር የበራ ነገር ስላለ ሉቃስ ወንጌል ምዕራፍ 4 ላይ እንደዚህ ይላል ወዳደገበትም ቁጥር 16 ላይ ናዝሬት መጣ እንደ ልማዱ የሰንበት ቀን ወደ ምኩራብ ገባ ሊያነብም ተነሳ የነብዩ ኢሳይያስ መጽሐፍ ሰጡት መጽሐፉንም በተረተረ ጊዜ ምን ማለት ነው ብራናውን በከፈተው ጊዜ መጽሐፉን ግለጡ አይደል የሚባለው መጽሐፉን በዛ ሰዓት ተርትረው በተረተረው ጊዜ እዛ ላይ ተጻፈው የጌታ መንፈስ በኔ ላይ ነው ለደዎች ወንጌል ሰብክ ዘንድ ካብቶኛ ለታሰሩት መፈታት ለውራኖች ማየት ሰብክ ዘንድ የተጠቁት ነፃ ወጣ ዘንድ የተወደደችውን የጌታን አመት ሰብክ ዘንድ ካብቶኝ ተብሎ የተጻፈበትን ስፍራ አገኘ። ስለዚህ ኢየሱስ ክርስቶስ የእግዚአብሔርን ፈቃድ የእግዚአብሔርን ድምጽ ያገኘው ከምን ውስጥ ነው? ከመጽሐፍ ውስጥ። ኢቭን ዳንኤል የሰባ አመት መፈጸሙን ያወቀው ከመጽሐፍ ውስጥ ነው። በኤርሚያስ መጽሐፍ ሰባ አመት መጽሐፍቱን ያወቀው። ስለዚህ ክርስቲያን ጄኔራል ለሆነ ነገሩ በሙሉ ወዴት ይሄድ? ወደ እግዚአብሔር ቃል። ትግ ለእግሬ መብራት ነው ለመንገዴ ብርሃን ነው ይላል ፕሮይዝ ጋድ ነው መዝሙረ ዳዊት ምዕራፍ 119:103 ላይ እግ ለእግሬ መብራት ነው ይላል። ስለዚህ ህቡ ይሄ ማለት ነው ልትሄጂ በባለሽ ነገር ሁሉ ያበራልሻል። ልክ የእጅ መብራት ይዘን እንደምንሄድ የእጅ መብራት እንደዚህ አድርገን እንደምንሄድ ይሄ የእግዚአብሔር ቃል ለህይወታችን ብርሃን ነው። በመጨረሻው ዘመን ላይ ደግሞ እየተናገረ በመጨረሻው ዘመን በልጁ ተናገረ። ስለዚህ የሐዋርያት ዘመን ወይም ደግሞ ኢየሱስ ክርስቶስ ህዝቡን የተናገረበት ዘመን የመጨረሻው ዘመን በልጁ የተናገረበት ዘመን ነው። ስለዚህ እሱን ዘመን ደግሞ ስንመለከተው የእግዚአብሔር ቃል የሚያሳየን ዲስፐንሴሽን ደግሞ የወንጌል ዘመን እግዚአብሔር የሚፈልግበት ይሄ ደግሞ ምን አይነት ዘመን ነው ስንል ዮሐንስ የጻፈልን ዘመን ነው። ዮሐንስ ወንጌል ምዕራፍ
10 ላይ በጎቼ ድምጼ ይሰማል ብሎ ኢየሱስ ክርስቶስ የተናገረበት ክፍል ነው። ጌታ የተባረከው መልካም እረኛ እኔ ነኝ አለና ደግሞ ህይወቱን ስለ በጎቹ አሳልፎ ይሰጣል ብሎ ይናገርና ቁጥር 14 ላይ መልካም እረኛ እኔ ነኝ በጎቼን አውቃለሁ እነርሱ ያውቁኛል ሃሌሉያ ስለዚህ እኔ አም ጉድ ሼፐርድ ጌታ ይባረክ በጎቼ ደግሞ እኔን ያውቁኛል እኔን ስለሚያውቁኝ እኔን ይሰማሉ ጌታ ይባረክ ከዛ በኋላ ምንድን ነው የሚላቸው ይህ አብ እኔን እንደሚያውቀኝ እኔም አብን እንደማውቀው ነው የሚፈልግብን ግንኙነት ራሱ እኛ አብን እንደምናውቀው ማን እሱ አብን እንደሚያውቀው እኛ እሱን እንድናውቀው ነው ኢንቲሜሲያችን ስትሮንግ እንዲሆን ነው የሚፈልገው ስለዚህ እዚ የክርስቶስ ኢየሱስ ወንተኛ ተከታዮች ምን አይነት ናቸው የሚለው መስመር በደንብ ያሳየናል አንደኛ ድምጹ ይሰማታል ሁለተኛ ያውቃቸዋል ሃሌሉያ ያውቃቸዋል አንዳንዶቻችን እፈራለሁ በጌታ ማን ተታወቀ እንዳለው ምክንያቱም በሚለው ይሄን ነው መልካም እረኛ ነኝ በጎቼን አውቃለሁ በጌታ እንታወቃለን ከዛ ምን ይላል እነርሱ ያውቁኛል ማወቃችን ደግሞ በምን ይገለጣል ይከተለዋለን እንከተለዋለን ድምጹን ስለምንሰማ እንከተለዋለን በጣም የሚገርም ፕሪንሲፕል አለ በግ በማየት ሳይሆን በመስማት ነው የሚከተለው በግ እንደዚህ ቀና ብሎ ያየረኛውን ፈልጎ አይደለም የሚሄደው ድምጹን ነው የሚሰማው ውሻ ምናልባት እንደዚህ ቀና ብሎ ባለቤቱን እየፈለገ ይከተላል በግ አይኑ ሳሩ ላይ እረኛው የሚመራው በድምጹ እኛ ደግሞ የእግዚአብሔር በጎች ነን የክርስቶስ ኢየሱስ በጎች ነን እግዚአብሔር እረኛችን ነው ካለ መመራት ምን ይችላል ድምጹን እየሰማን ነው እንጂ እያየ ነው አይደለም ማለት ነው ጌታ ይባረክ ስለዚህ በግ የሚመራው እያየ እንትኑ ሰርከስ እያሳየው አይደለም የሚመራው እረኛው በግ የሚመራው ድምጽ እየሰማን የእረኛው ድምጽ ሲሚበለው ኦሽም ይበለው አይ ዶንት ኖ ለበግ ምን አይነት ድምጽ እረኛ እንደሚጠቀም ግን ሂ ኖውስ የእረኛውን ድምጽ ያውቃል እንደውም በኮንፊደንስ የሚናገረው እዚህ ላይ እና ያለ የሌላውን እረኛ ድምጽ አያውቅም እሚገርመው ደግሞ ብዙ ጊዜ ስለ ዩኒቲ ስለ አንድነት አብሮ ስለመኖር እንጸልያለን እንናገራለን ግን እሚገርማችሁ የእግዚአብሔር ቃል የሚናገረው ከዚህ ጉሮ ነው ያልሆኑ ሌሎች በጎች አሉኝ እነርሱን ማንቃት አለብኝ ይልና እነርሱም ድምጽን ይሰማሉ ነው የሚለው ይሄ ድምጽ የሚመጣው የእስራኤላውያኖች ነው መጀመሪያ ያወራው ከዛ ግን ሌላ ጉሮ ነው ውስጥ ያሉ በጎች አሉኝ ደግሞ ስለኛ ነው የሚያወራው እነሱንም እጠራቸዋለሁ ወደ ራሴ አመጣቸዋለሁ እነርሱንም እመጣራቸው ድምጽን ይሰማሉ ኦ በኢየሱስ ዛሬ ባለንበት ጉሮ ነው ውስጥ ድምጹን እንሰማበት ጸጋ ይሁንልን ዴን ዩኒቲ ክሬት ይሆናል በቤተክርስቲያን ውስጥ ራሱ አንድነት የሚፈጠረው የሚሰሙ በጎች ሲኖር ጌታ ዳይሬክትሊ እረኛው ነው የሚሰማው አብዛኛው ሰው አጠገቡ ያለውን ሰው ነው የሚሰማው አብዛኛው ሰው የመጀመሪያ ተናጋሪውን ነው የሚሰማው ለምሳሌ ባልና ሚስት ቢጣሉ ሚስት የመጣ መጀመሪያ ካለቀሰች በድሏት ብለን ነው የምንለው ምክንያቱም ከሁለቱም ሳይድ ሳንሰማ መጀመሪያ አጠገባችን ያለውን ሰው በመስማት ስለሆነ የምንሆነው ማለት ነው ነገር ግን እረኛ ያለው ግን ማለት እውነተኛ ድምጽ የሚሰማ ከሆነ ግን በመጀመሪያው ድምጽ ኮንቪንስ አይሆንም የእረኛው ድምጽ ውሸት ነው ባሏንም ስማ ካለው ቆይ ጥሩ አልቀሰሻል ሀሳብሽን ተረድቻለሁ እስቲ ከባልሽም ሀሳብ ልስማ ይላል የእረኛ ድምጽ የሚሰማ ሰው ለዩኒቲ በጣም ቅርብ ነው በቸርች ውስጥ ራሱ ድምጽ የሚሰሙ ሰዎች ከጌታ ዘንድ ሰምተው የሚመጡ ሰዎች በጣም ስትሮንግ የሆነ ነገር ሊያመጡ ይችላሉ ማለት ነው ጌታ ይባረክ እግዚአብሔር የተመሰገነ ይሁን እና ፓስተር እኔ እምለው አሁን ያለውን በቤተክርስቲያን ውስጥ የልብ አንድነት ይኖረን ብለን ስንል እያንዳንዱ ሰው ጌታ መስማት ይኖርበት እያንዳንዳችን የምንሰማው እረኛችን ያልሆነውን ነው ድምጽ የምንሰማው እረኛችን ግን በዚህ ጉዳይ ምን ይላል በእኔ ጤንነት ላይ እረኛዬ ምን ይላል በእኔ ዴስቲኒ ላይ እረኛዬ ምን ይላል በትዳሬ ላይ እረኛዬ ምን ይላል ጌታ ስለ ኖሬ ስለ ፐርሰናል ላይፌ ምን ይላል ስለ ምርጫዬ ምን ይላል ስለ ራእይ ምን ይላል ስለ ጉዞዬ ምን ይላል ከዛ የሚገርመው ደግሞ ሶስት ኔቸር አለው የእግዚአብሔር ድምጽ የመጀመሪያው የጌታ ድምጽ ፐርሰናል በአደባባይ አይደለም የምንሰማው አንዱ ሰምቶት ሌላ ባይሰማው የሚገርማችሁ ነገር ፐርሰናል ሞኑ ጌታን ድምጽ ምናየው ጳውሎስ በመንገድ ላይ ሲሄድ አብሮት ሰዎች ነበር ብርሃን ታየ ብርሃን አይተው ሲወድቅ አይተው ድምጹን ጳውሎስ ይሰማ የጌታ ድምጽ ኢትስ ፐርሰናል ስለዚህ እኔ የጌታን ድምጽ ሰምቼ ባለቤቴ ላይ ሰማው ይችላል ባለቤቴ ሰምቶት እኔ ታልሰማው ይችላል በመካከላችን ቢውልድ የምናደርገው መተማመን ነው ለጌታ ድምጽ እንድንገዛ የሚያደርግ ኖ ሜርሲ አንቺ ይሄን ፈልገሽና ጌታ ግን ይያለ ያለው ይሄን ነው ሲለኝ ኦኬ አንተ ጌታን ከሰማ እበልጣለሁ ያ ዩኒቲ
ይበልጣል አንተን ከተላለላሉ ወይ ደሞ ኒ ጌታን ከሰማው ነው ብርሽ በዚህ አይነ መንገድ አንሄድ ጌታ ይሄን ነው ያለው በቤታችን ሰላም ደህንነት መልካምነት ይመጣል ኖ ኖ ኖ እኔ ካልሰማሁትን ከሳቀሽም ቢለኝ ግን አይሆንም because የጌታ ድምጽ personal ነው personal እናንተ የምትሰሙት ሌላ ሰው ላይሰማ ይችላል እናንተ የምታዩት ሌላ ሰው ላያዩ ይችላል የጌታ ድምጽ personal ነው ስለዚህ personally የምትሰሙበት ጸጋ ይሆንላችሁ እና ብዙ ጊዜ ለኛ ጉዳይ ሳውንድ ይሰማል ነው የምንፈልገው ጆሮአችንን ግን ከፈፈት ነው እግዚአብሔር የሚናገር በዛው ይቀደም አንተ ስትናገር አንድ ነገር ወደ ልቤ እየመጣ ነበር ከውድቀትም በፊት ከውድቀትም በኋላ እግዚአብሔር ድምጽ አንተ በኢደን ገነት ብለስተ ነበር በዛው ያዛባ ማለት አይሰሙ አያዩ አይናገሩ ነው የሚያዘው አምላካችን ያዛባ ማለት አይደል አፍ አለው ያወራ አፍን የሰጠ ይናገራል ጆሮን የሰጠ ይሰማል አምሮን የሰጠን ጌታ ያስባል ለኛ መልካም ያደርግልናል ስለዚህ it's not right ሁለተኛ እግዚአብሔር ድምጽ በኢንታንጀብል ነው ልንይዘውንችም ልንዳስሰውንችም ልናብራራ አንችም እግዚአብሔር ድምጽ በሶስተኛ ደረጃ እግዚአብሔር ድምጽ ያሁን ነው ያሁን ነው ትላንትና ሰማሁት ብለን በቃ ትላንት ሰምቻለሁ ይበቃ አንድ ጊዜ ሰምቻለሁ ብንለው አይደለም every time breaking news አለ ከዚህ እንደ በላይ የጌታ ድምጽ breaking news አለ ስለዚህ አሁን ባላችሁበት ሁኔታ ይናገራል ስለ ነገ ይናገራል ሙማን ባይ ሙማን በጊዜው ውስጥ አለ ጊዜው ውስጥ በማታ በጠዋት በቀን የእግዚአብሔር ድምጽ ይናገራል ስለዚህ እግዚአብሔርን ለኔ አይናገረኝ ስትሉ እኔ እንደ ስድብ ነው የምቆጥረው እግዚአብሔር በጎቹን ይናገራል መረዳት ወደ ልቤ እየመጣ ነበር አንደኛው አንተ ያስተማርከኝ ነው እሱን መጣለው ሁለተኛው ግን ቅድም ያነበብነው ጥቅስ ድምጽን ብትሰሙ ትዛዜ ልታደርጉ ኪዳኔን ብትፈጽሙ እዚ ባይብላችን ስናጠና ኪዳኑን እናገኛለን ተዛዙን እናገኛለን ድምጹም እዛው ውስጥ አለ እና በጣም ሂሊንግ ያመጣልኝ ግን ያንተ አስተማርከኝ አንድ ትምህርት ለዝቡ ሼር ላድርግ ጌታ ይባረክ ምን አስተማርከኝ ባይብሉ ነጭና ጥቁር ሎጎስ ነው ታሪኩ ሎጎስ ነው ሎጎስ ማለት የእግዚአብሔር አይዲያ ማለት ነው ሙሉ አይዲያ እግዚአብሔር ምንድነው የሚለው ድምጹ ደግሞ ሬማ ነው ከዚህ ውስጥ ለኔ ልቤን ክሊክ የሚያደርገው ባለበት ሁኔታ የሚናገረኝ ወይስ ስለ ነገር የሚያሳየኝ ሳነበው ዋው ጌታ ወይ ለካ እንዲህ ነው እንዴ እንድል የሚያደርገኝ ያ ለኔ የሚመጣ ሬማ ነው እና በጣም እነዚህ ሁለቱ ዲፈረንሶች ለህይወቴ ፈውስ አድርገውልኛል ዛሬ ደግሞ አሁን ስትናገር ብርሃን አገኘው ምን አይነት ብርሃን ነው ያገኘሁት አብዛኛው ነገር እዚህ ውስጥ ተመልሶልናል 80% አልክ ለዚህ ነው ወደ ትዛዜ ዞር ብትጠብቁ ኪዳኔን ብትጠብቁ እንደምናቀው እግዚአብሔር የቃል ኪዳን አምላክ የቃል ኪዳን አምላክ ስለሆነ ነው በክርስቶስ ኢየሱስ ደም ከኛ ጋር ቃል ኪዳን ይገባው ቃል ኪዳኑን ይፈጽማል ግን የቃል ኪዳኑ ህጎችና ስርዓቶች ደግሞ ከዘፍጥረት እስከ ራእይ ባይብላችን ውስጥ የተቀመጡ እንደገናም ደግሞ ትዛዛቶች አሉ ለምሳሌ ሰንበት የመጠበቅ ትዛዝ አለ የባልንጀራህን ድንበር አለመሳት እንትን አለመቀስ ትዛዝ አለ ሰንበት ማክበር ምን ያስፈልጋል ምን ነው ጉዳይ አይደለም ምክንያቱም ረፍት ኢየሱስም ስለሚያምን ደቀ መዛሙርቶችን ይዞ ወደ ረፍት ቦታ የሚያመልክበትን ቦታ ስለሚፈልግ ያደርጋልና የጎረቤት ሚስት አትመኝ የሚል ትዕዛዝ አለ በአዲስ ኪዳን አይፈቀድልንም የጎረቤት ሚስት መዋስ ኦሬዲ የጌታ ትዕዛዝ የጎረቤትን ሚስት እንዳንመኝ የተደረገ ስለሆነ ማለት ነው ጌታ የተባረከ ይሁን ስለዚህ ወደዚህ ትዕዛዝ ስንሄድ ፕሪንስፕሎቻችን በጣም አሁን ከትዕዛዝ አንድ ምሳሌ ስጪ ብትለኝ አሁን ከተናገርከው ነገር ስነሳ ከትዕዛዝ አንድ ከተማ ላይ ላገለግል ሄድኩኝና አብሮኝ ያደጉ ሰዎች ቤት ነው የሄድኩት እናንተ ጋር ነው መጣው እናንተ ጋር ነው አርፈው ቤተክርስቲያኑ ግን ማገለግል በቤተክርስቲያን የጥወይ መጣጥ የጠራኝ ቤተክርስቲያን ላይ ምን አሉኝ ፓስተር ሜርሲ ሆቴል ነው እንይዘሽ ግን ፓስተሩ ስለመቀርው አስረዳውት እነዚህ ሰዎች እዚህ ከተማ ላይ መጥቼ ሆቴል አድርዬ ሊሄድባቸው እንችላቸው ሰዎች አይደሉም ባሉበት ስታንዳርድ አብራቸው ለወርድና አብራቸው ለሆን የሚገባኝ ሰዎች ናቸው because ከኔ ጋር የነበሩ ሰዎች ናቸው ይሄን ብቻ ምክንያት ማስረዳውት ከዛ በኋላ ሌላ ሰው ቤታችን መጣሽ ካላደርሽ ምን ጥያቄ አመጣልኝ የዛን ቀን ግን ባይብልን ሳነብ ወደ አንድ ቦታ ለታገለገሉ ስትሄዱ ወደ አንድ መንደር ስትሄዱ ወደ አመቻቹ ቤት ግቡና ሰላም ለእናንተ ይሁን ብላችሁ ግቡ ሰላማችሁን ተቀበሉ ካስቀመጣችሁ እዛ ቤት ተቀመጡ ወደ ሌላ ቤት አትሄዱ ምን ቃል አገኘ That was a word for me ከዚያ አይ said I'm sorry I couldn't come ልመጣ አልችልም ነበር አልኳቸው በቃ ለምን ቢሉኝ ምክንያቴ አንድ ነው አንድ ቤት ሰላም ለእናንተ ይሁን ብላችሁ ከገባችሁ በኋላ አንሊስ ለዛ አሁን አንድ ከተማ ከሄድን በኋላ ሌላ ቤት አንሂድ ይያልኩ አይደለም እኮ ለኔ ግን የዛ ቀን የመጣልኝ ቃል ወደ ሌላ ቤት አትሄዱም ይሉ አይ ሄርድ ዘ ቮይስ ከእግዚአብሔር ቃል ማለት ነው አንድ ጊዜ ደግሞ
ወደ አገልግሎት ወደ ነቀምት ነበርኝና የዛን ሌሊት በጣም አመመኝ። ከዛ ደግሞ ከዛ ቤተክርስቲያን ከጥሩ ቤተክርስቲያኖች እንትደውልልኝ እህት ኖ ካልመጣሽ ፕሊስ ታርም ያለው መምጣት አልችል ኖ መምጣት አለብሽ። በኋላ በቃ ጌታ ሆይ እንግዲህ ምን አደርጋለሁ እነሳለሁ ብዬሽ አንድ ድምጽ ወለኔ ይመጣ። ያም ድምጽ ምንድነው የሚለው? ለእግዚአብሔር ለሚፈሩ የጽድቅ ፀሐይ ትወጣለች፣ ፎስ በክንፎቿ ይዛለች። አልኩኝ አሁን ተፈውሻለሁ። ትኩሳቱ አልቀነሰም፣ ላቤም አልቆመም፣ ፔኑም ሳሌም አልቆመም። ግን አንድ ነገር አደረኩ፣ ጋቤን ለብሼ አውቶቡስ ውስጥ ገብቼ መሄድ ጀመርኩ። ለምን ቢባል ኦልሬዲ አምቦ ላይ ስደርስ እግዚአብሔር ሙሉ ለሙሉ ፈውሶኛል። ድምፅ መጥቷላ፣ የእግዚአብሔርን ድምፅ ስለሰማሁት ነው እንቅስቃሴ ያደረኩ። ስለዚህ እግዚአብሔር እረኛችን ሁል ጊዜ ሊመራን ይፈልጋል። ትእዛዙን ብንጠብቅ፣ ኮቨናንቶቹን ብናደርጋቸው ደግሞ አሁን ይቅርታ አድርጉልኝ ደፍሬ ልናገር፣ ለሌላ ሰው ነው እንጂ ጆሮአችንን የምናዘነብለው እግዚአብሔር ፐርሰናሊ ምን ይለኛል ለሚለው ድምፅ ጆሮአችንን አናዘነብልም። ከዚህ የተነሳ እግዚአብሔር ለእኛ አይናገረንም። ቢናገረንም አንሰማው፣ ምክንያቱም እረኛችን ያደረግነው እሱን አይደለም፣ ሌላ ድምፅ እየሰማን። በጣም ትውልዱ ያሳዝነኛል። በወሬ ወጀብ ከአንድ ቦታ ወደ አንድ ቦታ ይሄዳል፣ እረኛውን ስለማይሰማ። እረኛውን ቢሰማ ግን ነው ተቀመጥ፣ ስፍራ ይሄ ነው፣ እባረካለሁ፣ አንተ አትደርቅ፣ እኔ መልካም አደርጋለሁ፣ እዚሁ ተቀመጥ ይለዋል። በኢንፎርሜሽን በጣም የሚንቀሳቀስ ትውልድ ነው የተነሳ። አንዳንድ ሰዎች ምናሉ ፊር ኖት ኢንፎርምድ ያር ዲፎርምድ ይላሉ። ዳትስ ትሩ። ግን ትክክለኛውን ኢንፎርሜሽን ከሚሰጠው ከእረኛችን ብንሰማ ደግሞ ትልቅ ነገር ይሆንብናል። ስለዚህ ከበጋችን በግ ከሆነ ከእረኛችን ጋር የምንገናኝበት ይሆናል። ሌሎቻችሁ እዚህ ኦንላይን ላይ ካላችሁ መልእክታችንን እየሰማችሁ ላላችሁ ደግሞ መልእክት አለን። የመጀመሪያው መስፈርት የእግዚአብሔርን ድምፅ ለመስማት በግ መሆን። በግ ካልሆነን ድምፅ አንሰማም። እንዴት ነው እኔ ሰው ሆኜ ወደ በግነት የምቀየረው? እሱ የበጎች እረኛ ነኝ አለ፣ በጎቼ ድምፄን ይሰማሉ ብሎ ጠራል። በግ መሆን ደግሞ ሞኝ መሆን ማለት ነው። ያም በራስ ስራ ከማመን ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ማመን ማለት ለኃጢአቴ ሞተሃል፣ ደምህን አፍስሰህልኛል። ይሄ ሃይማኖትን አይወክልም። ባይዘ ሙስሊም መሆን ትችላላችሁ፣ ኦርቶዶክስ፣ ካቶሊክ፣ ኢቭን ቸርች ያደጋችሁ ሪል በግ እንዳልሆናችሁ ራሳችሁን የምታውቁ ሰዎች አላችሁ። እኔ እኮ መድኃኒቴ እርግጠኛ አይደለሁም የምትሉ ሰዎች አላችሁ። ደህንነታችንን የምንወስደው በእምነት ነው። ኢየሱስ ክርስቶስ ለእኔ ሞቶልኛል። አሁን ይሄኔ ቃል እየሰማችሁ እያለ ልባችሁ ጌታ ሆይ እኔ እኮ በግ መሆን እፈልጋለሁ የሚል ሰዎች ልትኖሩ ትችላላችሁ። ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ስትቀበሉ ማለት እንደ ግል አዳኝ አድርጎ መቀበል ማለት ምን ማለት ነው እንኳን ብላችሁ ጠይቁ። እኔ ኃጢአተኛ ነኝ፣ እንደው በተወለድኩኝ የሰራሁት ኃጢአት ባይኖርም በስራ ለመፈጸም በቃ እኔ ከሴትም ጋር ሄጄ ባላቅ ዋሽቼም ሰርቄ ማጭበርብሬ የሰው ነገር ነክቼ ማላቀም ፐርፌክት ነኝ ብትሉ እንኳን ከአዳም የወረስነው ኃጢአት በደማችን ውስጥ አለ። ለዚህ ሁሉ ዋጋ የሚሆን ግን ኢየሱስ በመስቀል ላይ መክፈሉ፣ ለእኛ መሞቱ፣ አምኖ መቀበል፣ ያ ወደ በግነት ይቀይራል። ኢሚዲየትሊ ድምፁን መስማት ይቻላል። እባካችሁ በቃ እረኞቻችን ሌሎች አይሆኑብን። እረኞቻችን ፊልም አክተሮች አይሆኑብን። እረኞቻችን ፖለቲሽያንስ አይሆኑብን። እረኞቻችን የፌስቡክ ላይ ንግግራቸው በጣም የሚጣፍጥ ሰዎች አይሆኑብን፣ ወይም ደግሞ ዩቲዩብ ላይ አለዛም ቴሌቪዥን ላይ እነሱ አይሆኑብን። እረኛችን ኢየሱስ ይሁን። ምን ይላል? የእግዚአብሔር ፍጹም ቤተ ክርስቲያን ጆይስ ቻ